በዛሬ ቪዲዮ ቱቶሪያል ይዤላችሁ የቀረብኩት ለ11ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ሌሰናችን የግሬድ 11 ዩኒት 3 ስለ ሊውስ ስትራክቸር ፎር ሞለኪውልስ ኤንድ ፖሊአቶሚክ አየንስ እናያለን ማለት ነው። በዛሬ ሌሰናችን የሞለኪውልስ እና የፖሊአቶሚክ አየንስ ሊውስ ስትራክቸር እንዴት እንደሚሳል እናያለን። የሞለኪውል ወይም የፖሊአቶሚክ አየን ሊውስ ስትራክቸር እንዴት እንደምስሉ ስቴፕ ባይ ስቴፕ አሳያችኋለሁ። የመጀመሪያው ስቴፕ is to select a reasonable arrangement of atoms። ስለዚህ ለሞለኪውል ወይም ለፖሊአቶሚክ አየን ምክንያታዊ ወይም ደግሞ አሳማኝ የሆነ ስትራክቸር መምረጥ አለባችሁ ማለት ነው። ስለዚህ least electronegative atom is usually the central atom። ስለዚህ ምን ማለት ነው? ትንሽ ኤሌክትሮኔጌቲቪቲ ያለው ኤሌመንት አብዛኛው ጊዜ ሴንትራል አተም ሆናል ማለት ነው። ለምሳሌ ካርበን ዳይሰልፋይድን ኮንሲደር ብናደርግ ካርበን ኢዝ ሴንትራል አተም ኤንድ ሰልፈር ደግሞ ፔሪፌራል አተም ይባላል ማለት ነው። ለምንድን ነው ካርበን ሴንትራል አተም የሆነው? ምክንያቱም የካርበን እና የሰልፈር ኤሌክትሮኔጌቲቪቲ ቫልዩ ካወዳደርን ካርበን ለስ ኤሌክትሮኔጌቲቭ ስለሆነ ማለት ትንሽ ኤሌክትሮኔጌቲቪቲ ቫልዩ ስላለው ካርበን ሴንትራል አተም ይሆናል ማለት ነው። ስለዚህ ሰልፈር ደግሞ ምን ይሆናል ማለት ነው? ፔሪፌራል አተም ላይ ይቀመጣሉ ማለት ነው። ኦክሲጅን አተምስ do not bond to each other except in oxygen and other molecules plus hydrogen peroxide and its derivatives። ስለዚህ ምን ማለት ነው? ከኦክሲጅን እና ኦዘር ሞለኪውልስ እንዲሁም ሃይድሮጅን ፐርኦክሳይድ እና የሃይድሮጅን ፐርኦክሳይድ ዴሪቬቲቭስ ከሆኑት በስተቀር የኦክሲጅን አተሞች እርስ በርስ ቦንድ አያደርጉም። ለምሳሌ ሰልፌት አየን ብንወስድ ሰልፌት አየን ላይ 4 ኦክሲጅን አተሞች አሉ። እነዚህ 4 ኦክሲጅን አተሞች ግን እርስ በርስ ምን አያደርጉም? ቦንድ አያደርጉም ማለት ነው። In ternary oxo acids, hydrogen usually bonds to an oxygen atom, not to the central atom። ስለዚህ ምን ማለት ነው? ternary oxo acids ማለት ሃይድሮጅን፣ ኦክሲጅን እና ሌላ አንድ ሶስተኛ ኤሌመንት የያዙ አሲዶች ማለት ናቸው። በእነዚህ አሲዶች ውስጥ ሃይድሮጅን ዩዥሊ ከኦክሲጅን ጋር ነው ቦንድ የሚያደርገው። ሃይድሮጅኑ ከሴንትራል አተም ጋር ቦንድ አያደርግም። ለምሳሌ ናይትረስ አሲድን ኮንሲደር ብናደርግ ናይትሮጅን ሴንትራል አተማችን ይሆናል፣ ኦክሲጅን። ስለዚህ ሃይድሮጅኑ አይዘር ከዚህ ኦር ከዚህ ጋር ቦንድ ያደርጋል ማለት ነው። ከሴንትራል አተሙ ጋር ግን ቦንድ አያደርግም ማለት ነው። there are a few exceptions to this guideline such as phosphorus acid and pyrophosphorus acid። እነዚህ አሁን የነገርኳችሁ ጋይድላይን ወይም ደግሞ ሩል አይከተሉም ማለት ምን ማለት ነው? ሃይድሮጅኑ ከሴንትራል አተም ጋር ነው ቦንድ የሚያደርገው ማለት ነው። ነገር ግን ሁሉም ሃይድሮጅን አተሞች ከሴንትራል አተም ጋር ቦንድ ያደርጋሉ ማለት አይደለም። ስለዚህ የምናውቅበት ዘዴ አለ፣ እሱ ሌላ ጊዜ እናየዋለን ማለት ነው። ከአንድ በላይ ሴንትራል አተም ላሏቸው አዮኖች ወይም ሞለኪውሎች በተቻለ መጠን ሲሜትሪካል የሆነ ስትራክቸር ጥቅም ላይ ይውላል ወይም ደግሞ ይመረጣል ማለት ነው። ለምሳሌ አሁን እዚህ ጋር እንደምታዩት ኢታይን ይሄ እንደዚህ ፕሌን ኦፍ ሲሜትሪ ብታስገቡ ይሄ አሁን ሲሜትሪካል ስትራክቸር ነው። ስለዚህ this structure is preferable ማለት ነው። እዚህ ጋር አሁንም ፕሌን ኦፍ ሲሜትሪ ብታስገቡ አሁንም እንደዚህ አይነት ስትራክቸር ማለት ሲሜትሪ ያለው ፕሪፈረብል እንደሆነ ማስተዋወስ አለባችሁ ማለት ነው። ኢን ኬዝ ሁለት ወይም ከዛ በላይ ሴንትራል አተም ሲኖራቸው ማለት ነው። the second step is to determine the total number of valence electrons። ስለዚህ ምን ማለት ነው? በእያንዳንዱ አተሞች ውስጥ የሚገኙት የቫለንስ ኤሌክትሮኖች ብዛት እንደምራለን ማለት ነው። if the structure is a polyatomic ion, add 1 electron for each unit of negative charge or subtract 1
for each unit of positive charge ስለዚህ ምን ማለት ነው ስትራክቸሩ ፖሊአቶሚክ አየን ከሆነ ለእያንዳንዱ ኔጌቲቭ ቻርጅ አንድ ኤሌክትሮን እንጨምራለን ማለት ነው ወይም ለእያንዳንዱ ፖዚቲቭ ቻርጅ አንድ እንቀንሳለን ማለት ነው ለምሳሌ ካርበን ዳይሰልፋይድ ካርበን አቶሚክ ነምበሩ 6 ነው ስለዚህ 6 ኤሌክትሮን ስላለው እነዚህ ኤሌክትሮኖች ሼል ኮንፊግሬሽን ስንጽፍ 2 4 ይሆናል ማለት ስለዚህ ቫለንስ ኤሌክትሮን ስንት ነው ማለት ነው 4 ነው ማለት ቫለንስ ኤሌክትሮን ማለት መጨረሻ ሼል ላይ ያሉ የኤሌክትሮን ብዛት ማለት ነው ስለዚህ ካርበን 4 ይሆናል ሰልፈር አቶሚክ ነምበር 16 ነው ስለዚህ 286 ይሆናል ቫለንስ ኤሌክትሮን 6 ነው ማለት ነው አሁን ቶታል ቫለንስ ኤሌክትሮን እንዴት ነው የምትሰሩት ማለት ነው የካርበን ቫለንስ ኤሌክትሮኑ 4 ነው አንድ አተም ብቻ ነው ያለው ስለዚህ ታይምስ 1 እናደርግና 4 ሰልፈር ቫለንስ ኤሌክትሮኑ 6 ነው ሁለት አተምስ ስላሉን በሁለት አባዝተን 12 ስለዚህ ቶታል ቫለንስ ኤሌክትሮን ስንት ናቸው ማለት ነው 16 ቶታል ቫለንስ ኤሌክትሮን ስላሉን እንላለን ማለት ነው next step attach each bonded atom to the central atom with a single bond ስለዚህ ቀደም መጀመሪያ ስቴፕ ላይ እንዴት ነበር አሬንጅ ያደረግነው ካርበን ሴንትራል አተማችን ነው ሰልፈር ፔሪፌራል አተም ወይም አውተር አተም እንላቸዋለን ስለዚህ እነዚህን ፔሪፌራል ላይ ያሉ አተሞች እና ሴንትራል አተሙን በሲንግል ቦንድ እናያይዛለን ማለት ነው ስለዚህ ሲንግል ቦንድ ስንት ኤሌክትሮን ነው ሪፕሬዘንት የሚያደርገው ሁለት ኤሌክትሮን ማለት ስለዚህ አሁን እዚህ ጋር ሁለት ኤሌክትሮን አለን ሁለት ኤሌክትሮን ማለት ስለዚህ በዚህ መልኩ እናያይዛቸዋለን ማለት ነው fourth place pairs of the remaining valence electrons as lone pairs of the peripheral atoms not the central atom ስለዚህ አሁን ካርበን ሴንትራል አተማችን ነው ብለናል ሰልፈር ፔሪፌራል አተሞች ናቸው ብለናል ስለዚህ ቶታል ቫለንስ ኤሌክትሮን 16 ነበር ካልኩሌት ያደርግነው በሲንግል ቦንድ ስናያይዛቸው እነዚህን ፔሪፌራል አተሞች ከሴንትራል ጋር ስንት ተጠቀምን ማለት ነው ሪሜምበር አንድ ሲንግል ቦንድ ሁለት ኤሌክትሮን ሪፕሬዘንት ያደርጋል ብለናል ስለዚህ ሁለት ሲንግል ቦንድ ስላሉን አራት ኤሌክትሮኖች ተጠቀምን ማለት ስለዚህ 12 ኤሌክትሮኖች ሪሜኒንግ አሉ ማለት የቀሩ ስለዚህ እነዚህ የተቀሩት ቫለንስ ኤሌክትሮኖች ፔር አድርገን እንደ ሎን ፔር የት ነው የምናስቀምጣቸው ፔሪፌራል አተም ላይ እናስቀምጣቸዋለን ማለት ነው ስለዚህ እዚህ ጋር እነዚህ ሁለት ኤሌክትሮኖች ለሁለቱም ነው የሚጠቅሟቸው ማለት ለካርበንም ለሰልፈርም ነው የሚጠቀሙባቸው እነዚህ ሪሜኒንግ የቫለንስ ኤሌክትሮኖችን ለሎን ፔር አድርገን ፔሪፌራል አተም ላይ እናስቀምጣቸዋለን ማለት ፔሪፌራል አተሙ ኦክቴት እስኪሞላ ድረስ ማለት ነው ስለዚህ እዚህ ጋር ሁለት ኤሌክትሮኖች አሉት ስለዚህ ማለት እዚህ ጋር የሚጋሩት ማለት ነው ከካርበን ስለዚህ ስንት እናስቀምጣለን ማለት ነው 6 እንጨምራለን ማለት ነው 8 እንዲሆን ስለዚህ 8 ሞላ እዚህ ጋር እንደዚህ አድርገን እናስቀምጣለን ስለዚህ አሁን ስንት ተጠቀምን በአጠቃላይ 12 ኤሌክትሮኖች ተጠቀምን ማለት ነው if octets are not complete move lone pairs into bonding position between those atoms and the central atom until all octets are complete ኦክቴቶች ካልተሟሉ ሁሉም ኦክቴቶች እስኪሞሉ ድረስ ወይም እስኪጠናቀቁ ድረስ እነዚህ ፔሪፌራል ላይ ያሉ ሎን ፔርስ ወደ ቦንድ እንቀይራቸዋለን ማለት ነው therefore አሁን in this case ካርበን ማለትም ሴንትራል አተሙ ኦክቴት ሩል አልሞላም ስለዚህ ምንድን የምናደርገው ከፔሪፌራል አተም ፔር ኦፍ ሎን ፔርስ እንወስድና ወደ መልቲፕል ቦንድ እንቀይረዋለን ወይም ደግሞ እንደዚህ አድርገን ወደ ቦንድ እንቀይረዋለን ማለት አሁንም አልሞላም ስለዚህ ምንድን የምናደርገው አሁንም ሌላ ሎን ፔር ወደ ቦንድ እንቀይራለን አሁን ሞላ ማለት ነው ስለዚህ ሁሉም እነዚህ አተሞች ኦክቴት እስኪሞል ድረስ እንደዚህ አድርገን ወደ
ቦንድ በመቀየር ኦክቴት እንዲሞሉ ማድረግ ይቻላል ማለት ነው። Number 6. If the peripheral atoms all have complete octets and there are pairs of electrons remaining, place these electrons as lone pairs on the central atom. ስለዚህ ምን ማለት ነው? የፔሪፌራል አቶሞች ሁሉም ሙሉ ኦክቴቶች ካሏቸው እና የቀሩ ደግሞ ኤሌክትሮኖች ካሉ እነዚህ የቀሩት ኤሌክትሮኖች እንደ ሎን ፔርስ አድርገን የት ነው እናስቀምጣቸው? ሴንትራል አተም ላይ እናስቀምጣቸዋለን ማለት ነው። ለምሳሌ ፎስፈረስ አቶሚክ ነምበሩ 15 ነው። ስለዚህ 285 ስለዚህ ቫለንስ ኤሌክትሮኑ 5 ነው ማለት ነው። 5 ታይምስ 1 5 ክሎሪን 17 ነው። ስለዚህ 287 ሶ ቫለንስ ኤሌክትሮኑ 7 ነው። ሶ ክሎሪን 7 ጊዜ 3 አተም ስላሉን 21 ቶታል ቫለንስ ኤሌክትሮናችን ስንት ሆነ? 26 ማለት ነው። ሴንትራል አተማችን ፎስፈረስ ይሆናል። ክሎሪን ክሎሪን ክሎሪን። ሶ ዋት ኢዝ ዘ ኔክስት ስቴፕ? እነዚህም በሲንግል ቦንድ ማያያዝ። ስለዚህ ስንት ተጠቀምን? 26 ቶታል ቫለንስ ኤሌክትሮን ነበረን፣ 6 ተጠቀምን። ስለዚህ 20 ኤሌክትሮኖች አሉ። እነዚህ የቀሩት ኤሌክትሮኖች ከፔሪፌራል በመጀመር እንደዚህ እናስቀምጣቸዋለን። ስንት ተጠቀምኩኝ? 18 ተጠቀምኩኝ። -8 ስለዚህ ስንት ቀረኝ? 2። ስለዚህ እነዚህ የተቀሩት 2 ኤሌክትሮኖች እንደ ሎን ፔር አድርገን የት እናስቀምጣቸዋለን ማለት ነው? ሴንትራል አተም ላይ እናስቀምጣቸዋለን ማለት ነው። To give the structural formula, remove the dots representing the lone pairs and replace bond dots with dash. ሞለኪውሉ ወይም ደግሞ የፖሊአቶሚክ አየኑ ስትራክቸር ስስሉ እነዚህ ፔሪፌራል አተም ላይ ያሉ ሎን ፔሮች እነሱን ሪሙቭ ማድረግ ማለት ነው። ፕላስ እነዚህ ሴንትራል አተሙና ፔሪፌራል አተሙን ለማያያዝ የተጠቀማችሁበት ዶቶች ወደ ዳሽ በመቀየር ስትራክቸሩን መሳል ይቻላል ማለት ነው። ሶ ለምሳሌ ምን ማለት ነው? ለምሳሌ ካርበን ዳይሳልፋይድ አለ ካርበን። ስለዚህ ምን ማለት ነው? እነዚህን ወደ ቦንድ መቀየር እንደማለት ነው። እነዚህን ደግሞ ሪሙቭ ማድረግ ማለት ነው። ስለዚህ ይሄ የካርበን ዳይሳልፋይድ ሉዊስ ስትራክቸር ነው ማለት ነው። If you are representing a polyatomic ion, place brackets around the entire structure and write the charge outside the brackets. ለምሳሌ ናይትሬት አየን። ስለዚህ ናይትሮጅን፣ ኦክሲጅን፣ ኦክሲጅን እነዚህን በሲንግል ቦንድ ማያያዝ። ከዛ በኋላ ብራኬት ያደርጋችሁ ቻርጇን እዚች ጋር ማለት ነው። Draw the Lewis structure for ammonia. ለአሞኒያ የሉዊስ ስትራክቸሩን ሳሉ። ስለዚህ የመጀመሪያው ስቴፕ የነዚህ አተሞች አቀማመጥ መምረጥ ማለት ነው። ስለዚህ remember hydrogen can never be a central atom ብለናል። ስለዚህ ሁልጊዜ ፔሪፌራል ነው ሃይድሮጅን። ሶ እንደዚህ ነው አቀማመጡ ማለት ነው። So the next step is to calculate or determine the total number of valence electrons. ስለዚህ ናይትሮጅን 7 አቶሚክ ነምበር አለው። ስለዚህ 25 ቫለንስ ኤሌክትሮን ስንት ነው ማለት ነው? 5 ነው ማለት ነው። ሶ ናይትሮጅን 5 ቫለንስ ኤሌክትሮንስ አሉ ታይምስ 1 is 5። ሃይድሮጅን ያው 1 ስለሆነ 1 ታይምስ 3 ስላሉን አተሞች ታይምስ 3 is 3። ስለዚህ ቶታል ቫለንስ ኤሌክትሮን ስንት ናቸው ማለት ነው? 8 ናቸው ማለት ነው። ሶ what is the next step? እነዚህን በሲንግል ቦንድ ማያያዝ ማለት ነው። ሶ 8 ቫለንስ ኤሌክትሮንስ ነበረን። አሁን 6 ኤሌክትሮንስ ወይም 3 ሲንግል ቦንድ ማለት ያው 6 ኤሌክትሮን ስለሆነ 6 ስንቀንስበት ስንት ይሆናል? 2 ኤሌክትሮኖች ማለት የሚቀሩ። እነዚህ 2 ኤሌክትሮኖች የት ነው የምናስቀምጣቸው? ሃይድሮጅን ኦልሬዲ ሞልቷል። ምክንያቱም ሂሊየምን ስለመሰለ ማለት ነው። ከዛ በላይ አኮሞዴት ማድረግ አይችልም። እነዚህ የተቀሩት ኤሌክትሮኖች ሴንትራል አተም ላይ እናስቀምጣቸዋለን ማለት። ስለዚህ this is the correct or plausible Lewis structure for
አሞኒያ ማለት ነው። ፕላውሲብል ማለት አሳማኝ የሆነ ስትራክቸር ማለት ነው። Write the Lewis structure for the carbonate ion. ስለዚህ አሁንም የመጀመሪያው ስቴፕ የነዚህ አተሞች አቀማመጥ ነው። ሶ ካርበን እና ኦክሲጅን ስናወዳደር in terms of electronegativity ካርበን አነስተኛ ኤሌክትሮኔጌቲቪቲ ቫልዩ ስላለው ካርበን ሴንትራል አተማችን ይሆናል። ኦክሲጅን ደግሞ ፔሪፌራል አተም ላይ እናስቀምጣቸዋለን ማለት ነው። Next step is to calculate the total valence electron. ስለዚህ ካርበን ቅድም እንዳልነው 4 ቫለንስ ኤሌክትሮንስ አሉት ታይምስ 1 is 4 ኦክሲጅን 6 ቫለንስ ኤሌክትሮንስ አሉት ታይምስ 3 is 18 2 ማይነስ ማለት 2 እንጨምራለን። ስለዚህ ስንት ይሆናል? 24 ቫለንስ ኤሌክትሮንስ አሉት ማለት ነው። 24 ቫለንስ ኤሌክትሮንስ አሉን። So the next step is to connect these atoms using a single bond. ስለዚህ ስንት ተጠቀምን? 6 ተጠቀምን ማለት ነው 18። so እነዚህ የተቀሩት 18 ቫለንስ ኤሌክትሮኖች እንደ ሎን ፔር ፔሪፌራል አተም ላይ እናስቀምጣቸዋለን ማለት ነው። ስለዚህ እንደዚህ አድርገን 8 እስኪሞል ድረስ ማለት ነው እናስቀምጣቸዋለን። so ስንት ተጠቀምን? 3 ጊዜ 6 18። ምንም የቀረ ኤሌክትሮን የለም። ነገር ግን ሴንትራል አተሙ ኦክቴት አልሞላም። ስለዚህ ኦክቴት እንዲሞላ ምንድን ነው የምናደርገው? ከፔሪፌራል አተም አንዱን ሎን ፔር ከፔሪፌራል አተም አንዱን ሎን ፔር ወደ ምን እንቀይረዋለን? ወደ ቦንድ እንቀይረዋለን ማለት ነው። ከዛ በኋላ ብራኬት እንደዚህ አድርገን ቻርጅም እዚች ጋር እንጽፋታለን ማለት ነው። so this is the correct Lewis structure for carbonate ion ማለት ነው። write the Lewis structure for hydronium ion. ስለዚህ አሁንም ለሃይድሮኒየም አየን Lewis structure ሳሉ ነው። ሶ የመጀመሪያው ስቴፕ ምንድነው? እነዚህን አተሞች አሬንጅ ማድረግ። ስለዚህ remember hydrogen can never be a central atom ብለናል። ምክንያቱም አንድ ሲንግል ቦንድ ብቻ ነው መፍጠር የሚችለው ማለት ነው። so the next step is to calculate total valence electron. ስለዚህ ሃይድሮጅን አንድ ቫለንስ ኤሌክትሮን ነው ያለው ታይምስ 3 አተምስ ስላሉ 3 ይሆናል ማለት ነው። ኦክሲጅን ስንት ቫለንስ ኤሌክትሮንስ አሉት? 6 ጊዜ 1 6 ፕላስ ማለት 1 ነው የሚቀነሰው ማለት ነው። ስለዚህ ስንት ይሆናል ማለት ነው? 8 ኤሌክትሮንስ አሉት ማለት ነው። የሃይድሮኒየም አየን ቶታል ቫለንስ ኤሌክትሮን ስንት ነው ካልኩሌት ያደረግነው? 8። so what is the next step? እነዚህን በሲንግል ቦንድ ማያያዝ። ስንት ተጠቀምን? 6 ኤሌክትሮን ተጠቀምን። 2 ኤሌክትሮኖች ይቀራሉ። እነዚህ የተቀሩት ቫለንስ ኤሌክትሮኖች የት ነው የምናስቀምጣቸው? ሃይድሮጅን ኦልሬዲ ሞልቷል። ስለዚህ ሴንትራል አተም ላይ እናስቀምጣለን ማለት ነው። ጨረስ። ከዛ በኋላ ብራኬት እንደዚህ አድርገን ፕላስ እዚች ጋር በማድረግ ስትራክቸሩ ይሄ ይመስላል ማለት ነው። so that was all about Lewis structure for molecular and polyatomic ions.